ኢትዮጵያውያን በዘመናት መካከል ተጉዘው ከዛሬ የታሪክ ምዕራፍ ላይ ከመድረሳቸው አስቀድሞ ወገብን አጉብጠውና ተስፋን በሚያስቆርጡ አያሌ ዘመን ወለድ ችግሮች ተፈትነው ለመሆኑ ማሳያዎች በርካታ ናቸው። ውቅያኖስን ተሻግረው የኢትዮጵያዊነትን ስነ ልቦና ለመስበርና ማንነትን ለማሳጣት ከተሞከሩ ግዙፍ የጠላት ሙከራዎች እስከ ባንዳነትን የህይወታቸው ፍልስፍና ያደረጉ የውስጥ ጠላቶችን ማሳፈርን በእርግጥም ኢትዮጵያውያን ጠንቅቀው ያውቁበታል። በአዲስ አበባ ዩኒቨርሲቲ የሶሻል አንትሮፖሎጂ መምህርና የብዝሃነት ተመራማሪው ዶክተር ተዘራ ካይረዲን በበኩላቸው አሁን ላይ ኢትዮጵያውያን የገጠማቸው ችግር ባለፉት ዓመታት ከገጠማቸው ችግሮች ጋር ያመሳስሉታል። እናም የወቅቱን ችግር ለመመከት ያሳለፍናቸው የታሪክ ክስተቶች የሞራል ስንቅ የመሆን አቅም አላቸው ይላሉ። አሁን የገጠመን ነገር ከዚህ በፊት የገጠሙን ነገሮች ጋር ሲነጻጸር ከባድ ነው ብሎ ማሰብ ያዳግታል። አንዳንዴ በእኛ ታሪክ ውስጥ የውስጥም የውጭም ተመሳሳይ በሆነ ጊዜ አደጋው የመጣብን ጊዜ አለ ማስታወስ ይቻላል። በአድዋ ጊዜ ላይ የተጠናከረ የመንግስት መዋቅር ባልነበረበት ሰዓት ነው በጣም የተደራጀ ሰራዊት የወረረን። ከዛም በኋላ ባሉት ጣሊያን ስትመጣ የንጉሱ አስተዳደር በነበረ ሰዓት የንጉሱ በጣም የተጠናከረ ቀበሌ መዋቅር ሳያደርጉ ነው ከውጭም ከውስጥም የነበረው። ምክንያቱም በየአካባቢ የነበረው ጎበዝ አለቃ ራሱ ማስተዳደር ይፈልጋል። ማዕከላዊ መንግስት ማጠናከር የሚፈልጉ ንጉስ ኃይለስላሴ ያሉ፣ ከዛ በላይ ጣሊያን ሞት ተወረረ። ይህን ሁሉ አት ዘ ሴም ታይም ሳይመንትኔስ በተመሳሳይ ሰዓት መጥቶ የተከላከለ ሪዚሊየንት የሆነ ጠንካራ ህዝብ ነው። ከዛም በኋላ በንጉሱ ዘመንም እንሂድ፣ አብዮቱ መጥቶ ደርግ ሲገባ እስከ ድሬዳዋ ድረስ ተወረናል። በተለያየ አቅጣጫ ከውስጥም የሚቆጡ የፊውዳል ኃይሎች አሉ። ያም በነበረ ሰዓት ላይ ተቋቁመን አልፈናል። በሙሉ ታሪካችን የሚያሳየው ምንድን ነው? የጀግነት ታሪካችን የሚያሳየው ተነጣጥሎ አይደሉም ጠላቶች የመጡት፣ ከውስጥም ከውጭም ተደራርቦ ነው የመጣው። እና በዚህ ሰዓት ላይ ምን ያስፈልገናል የሚለው ስነ ልቦና ከማንም ሀገር አንወስድም። ከአሜሪካ ተሞክሮ አንወስድም። ከአውሮፓ ተሞክሮ አንወስድም። የራሳችን ሀገር ጥሩ ታሪክ አለን እና መላው የሀገር ህዝቦች በዚህ ሰዓት ላይ አንድነት ማጠናከር ነው ያለብን፣ አብሮነት ነው ማጠናከር ያለብን። እንደ ህዝብ የተጋጨ ህዝብ የለም። አሁንም ባለፉት 3 አስርተ ዓመታት ገደማ አሸባሪው የህወሀት ቡድን የዜጎችን የጋራ አብሮነት ለመሸርሸር በርካታ ሴራዎችን መስራቱን የሚናገሩት ተመራማሪው ከሰሞኑ ሁሉም ለሀገሩ ሉዓላዊነት ያሳየው በእልህ የተሞላ ተነሳሽነት የሽብር ቡድኑ ፕሮጀክት ለመክሸፉ ትልቁ ማሳያ ነው። ሁሌ የምንኮራባቸው 3000 ዓመታት ብለህ በምንጠይቃቸው በምንናገራቸው የታሪክ ሰፊ ዓመታት ውስጥ በህዝቦች መካከል በጣም መተሳሰር አለ፣ አብሮ መኖር አለ፣ ጠንካራ ህብረ ብሔራዊነትና አብሮ አንድነት ታሪክ አለ እና ይህን የብሔር ብሔረሰቦች ራስን በራስ የማስተዳደር መብት በሚመለስበት ሰዓት ላይ ሁለቱን አመዛዝኖ ካለመሄድ አኳያ በተለይ ጎልቶ የሚታዩ ትልቅ መሰረት ያለው የአብሮነት እሴትን በአንድ በኩል በማኮሰስ በሌላ በኩል ደግሞ ችላ በማለት እንዲሁ ወደ አንድ በኩል ያዘነበለ የፖለቲካ ሂደት መከተላችን አሁን ህወሓትን በጥሩ ጎኑ እንዳይጠራ እንዲያደርገውና ኢትዮጵያውያን አሁን ከአጽናፍ እስከ አጽናፍ ይህ ትስስራቸውን በደም በአጥንት እንዲዞም አልፎ ደግሞ በማህበራዊ ህይወት በጣም የተሳሰረ ህዝብ ነው። ይህ ህዝብ እንደ ወርቅ በሳት ተፈትኖም እንደ ብረት የጠነከረው የኢትዮጵያውያን የአንድነት ገመድ ጠንካራነት ሚስጥሩም ለሩቅ ታዛቢዎች አግራሞትን በመፍጠሩ በርካቶችም ምስክርነታቸውን ይሰጣሉ። የዚህ ሀሳብ መነሻ ደግሞ የኢትዮጵያውያንን ታሪክና የስነ ልቦና ከፍታ እንዲሁም አለት የሚያቀልጠውን አንድነታቸውን ጠንቅቀው ያልተረዱም ግለሰቦችና የመገናኛ ብዙሀን የሚሰጡ ጥራዝ ነጠቅ የሊፈርሱ ነው ትንታኔ መነሻነት ነው። የቀድሞው የአሜሪካ አፍሪካ ጉዳዮች ምክትል ውጭ ጉዳይ ሚኒስትር ቲቦር ናጂም ኢትዮጵያ አሁን ላይ በገጠማት ወቅታዊ ችግር ምክንያት ትበተናለች የሚሉት ስህተት ስለመሆናቸው ይናገራሉ። በተለይ ደግሞ ኢትዮጵያን ከዩጎዝላቪያ ጋር እያመሳሰሉ የመፈራረስ አደጋ አጋጥሟታል የሚል የታሪክ እውቀት ውስንነት ያለባቸው ስለመሆናቸው ነው ቲቦር ናጂ በትዊተር ገጻቸው ላይ ያሰፈሩት። የኢትዮጵያን አንድነት ከቃል በላይ ሆኖ በደምና በአጥንት በባህልና እሴት የተሳሰረ የአንዱ መኖር ለሌላው መኖር ምክንያት የሆነ ትስስር በመሆኑ ይህ ወርቃማ የሀገር ዋርካነት ተጠናክሮ ሊቀጥል ይገባል። የሚናገረው አብረን ስንሆን ነው ጠንካራ አንድነታችን። በዚህ ሰዓት ላይ ምን አይነት ስነ ልቦና ያስፈልገናል? ለጥቂት ለትንሹ ማን እንደለጠፈው በማናውቀው ነገር ላይ መረበሽ የለብንም። ኢትዮጵያን መጠበቅ የምንችለው የእኛ ድሮናችን፣ የእኛ ኒኩለራችን አንድነታችን ነው። ትላንት ከትላንት ወዲያ የታጠቅነው መሳሪያ አልነበረም። የታጠቅነው ኢትዮጵያዊነት አንድነት ነው፣ አብሮነት እሴት ነው። ኢትዮጵያን ከጣሊያን የሚያዳነልን ከምዕራባውያን አዳነልን። የትኛው የታሪክ ሂደታችን ላይ ነው ትልልቅ ሀገሮች እኛን ደግፈው የኖሩት? እኛ ራሳችን ጠበቅን እንጂ ስንጠነክር መጥተው አደነቁን እንጂ እሰይ ብለው እያጨበጨበው አይዟቸው ያለን ሀገር የለም። ስለዚህ መጠንከር፣ አንድ መሆን፣ ህብረ ብሔራዊነት ማጠናከርና ኢትዮጵያን በፊት ለፊት አድርገን ነገር ግን የየራሳችን ማንነት ደግሞ በጠበቀ መልኩ ሀገራዊ አንድነትን ባላንስ አድርገን የምንሄድ ነገር ከሆነ በእርግጠኝነት ኢትዮጵያችን ሁላችንም የጠበቀች ኢትዮጵያ ትልቁ መርከብ ተጠናክራ ትሄዳለች ብዬ አምናለሁ። በኢትዮጵያውያን መካከል መቃቃር እንዲፈጠርና ሀገር እንድትፈርስ ዛሬም ልክ እንደ ትላንቱ ሁሉም የጥላቻ መርዛቸውን ለሚረጩ ጆሮ መንሳት ለቀባሪው እንደ ማርዳት ቢሆንም ጠንካራ አንድነት ግን ማርከሻ መድኃኒቱ ነው።